ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ለብዙ እህቶች ይረዳል ብዬ አሰብኩትና ዝግጅቱን በጣም ቀላል ነው። ያመጣሁት ነገር ለፊታችን በጣም ሞይስቸር የሚያደርግልን ነገር ነው። ስፔሻሊ ደግሞ አሁን ሁላችንም እድሜያችን 21 ላይ አያቆምም ማለት፣ እድሜያችን ደግሞ እየጨመረ በሄደ ቁጥር የቆዳችን ሞይስቸር ሉዝ እያደረግን እንመጣለን ማለት። ያን ደግሞ ሉዝ ስናደርግ ፕሪማቹር ሪንክል ፊታችን ላይ ይመጣል ማለት ነው። እና ያንን ፕሮቴክት ለማድረግ ወይም ቆዳችንን ሁሌ ሞይስቸራይዝ እያደረግን እንድንቆይ እና አንዱ የፊት ማስክ እሱን የሚከላከልልን ላሳያችሁ ነው። በጣም ቀላል ለመስራት የትም ዓለም ላይ ያለን ሰዎች ልናገኘው የምንችለው ነገር ነው። ሆፕፉሊ ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ላይክ፣ ኮመንት፣ ሰብስክራይብ፣ ሼር በማድረግ ተባበሩኝ። አሁን ወደ ዝግጅቱ እንሄዳለን። ያው እንግዲህ የሚያስፈልገን ነገር ባሚያ በአማርኛ ኦክራ ደግሞ በእንግሊዘኛ ማለት ነው። ይሄን ያህል በቂ ነው። ከዛ በማጥለያ ባሚያውን ከውሃው እንለየዋለን። ስትቀቡት ራሱ ፊሊንጉ በጣም ደስ የሚል ነው። እንግዲህ ይሄንን ይመስላል። ለ30 ደቂቃ ያህል አቆየዋለሁ። በጣም ብዙ ተርፎኛል እንደምታዩት። ይሄንን ለአንድ ሳምንት እጠቀመዋለሁ። ፍሪጅ ውስጥ አስቀምጠውና ከዛ ከነገ ወዲያ አንድ ቀን አሳልፋችሁ እንደዚህ እያረጋችሁ በሳምንት 2-3 ብትጠቀሙ ለውጡን በደንብ ታዩታላችሁ። ስኪናችሁ በደንብ ሞይስቸር ሆኖ ባውንስ ያደርጋል። ሞር ነው፣ ብዙ ሉዝ አያደርግም ሞይስቸር። ሶ ሞር ያንገር ሎክ ጤነኛ የሆነ ስኪን ይኖረናል። እንግዲህ ይህን ፍሪጅ ውስጥ አስቀምጠዋለሁ። ከ30 ደቂቃ በኋላ ደግሞ ተመልሰን እንገናኛለን። እንግዲህ ከ30 ደቂቃ በኋላ ይህንን ይመስላል። በጣም ድርቅ አይልም፣ እንደ ቀሲል እንደ እርድ ግን ስቲል ልስልስ እንዳለ ነው። አሁን ከታጠብኩት በኋላ አሳያቸዋለሁ። ከታጠብኩት በኋላ ይህንን ይመስላል። በደንብ ያለ ደስ የሚል የማለስለስ
ስሜት አለው እና ደስ ይላል እንደዚህ ደጋግመን በሳምንት አንዴ ሁለቴ እስከ ሶስቴ ድረስ እንደዚህ በመጠቀመው ፊታችንን በደንብ የመለስለስ ባህሪ እና ጤነኛነት ይሰማናል። ያው እንግዲህ ለዛሬ ያዘጋጀሁት ይህንን ነው። ድጋሚ ከመርሳቴ በፊት ያንን ኦክራ ወይም ባሚያውን ከቀቀልኩት በኋላ ስፈጨው እኔ በወይራ ዘይት ወይም በአሊቭ ኦይል ነው የሰራሁት። እናንተ በኮኮናት ኦርጋኒክ ኮኮናትም ካላችሁ በኮኮናትም ማድረግ ትችላላችሁ። በጣም ቀላል ነው እንግዲህ ለመስራት ኦፍሊት ሞክታላችሁ ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ሳምንት።